ሰራዊታችን በህወሓት ጽንፈኛ የደረሰበትን ጥቃት ቀልብሶ የወሰደውን ህግ የማስከበር ዘመቻ እንደሚደግፉ የአዲስ አበባ የቀድሞው ተቀናሽ መከላከያና የፖሊስ ሰራዊት አንድነት የልማት ማህበር ሊቀመንበር ገለጹ። ሻለቃው የውጊያው ትሮ ዝግጅነቱን በማረጋገጥ ስኬታማ ግዳጅ የሚፈጽምበት ቁመና ላይ መሆኑ ተረጋገጠ። በሰሜን እዝ የ20ኛ ቃሉ ክፍለ ጦር አንደኛ ብርጌድ ሁለተኛ ሻለቃ በጽንፈኛው የጁንታው ቡድን የተሰነዘረበትን ድንገተኛ ጥቃት በድል አድራጊነት ፈጽሞ አሁን ላይ ራሱን እንደ አዲስ በማደራጀትና የውጊያው ትሮ ዝግጅነቱ ቡድን ከሰላማዊ ህዝብ ነጥሎ የመምታትና ተከታትሎ በመያዝ ለህግ የማቅረብ ተልእኮ ተሰጥቶት ከአካባቢው የጸጥታ ኃይል ጋር ቅንጅት ፈጥሮ ግዳጁን በመወጣት ላይ ይገኛል ሲሉ የተናገሩት የሻለቃዋ ዋና አዛዥ ሻምበል ጌታቸው ጎበና ናቸው። አዛዡ አክለውም ሰራዊቱ ላይ በጸረ ሰላም ኃይሎች የተፈጸመው የክህደት ተግባር ሀገር የማጥፋት አጀንዳ ባላቸው ጥቂት ጽንፈኛ ቡድኖች የተጠነሰሰ ሴራ በመሆኑ የተገነባንበት ህዝባዊ ባህሪ ተከትለን ስራችንን በመስራት በተለይም ከህዝብ ጋር ያለንን መልካም ዝምድና በማጠናከራችን ወንጀለኞቹን ለመያዝ በምናደርገው ጥረት ውስጥ የአካባቢው ማህበረሰብ እገዛ እንዳልተለያቸው ህዝቡም ለሰላም መስፈን ያለውን ጥልቅ ፍላጎት አድንቀዋል። የሻለቃው ምክትል አዛዥ ለኦፕሬሽናል መቶ አለቃ መሐመድ ሁሴን በበኩላቸው ጽንፈኛው የጁንታው ኃይል ሙሉ በሙሉ እስከሚጠፋና የሀገሪቱ ሉዓላዊነት ብሎም የትግራይ ህዝብ ሰላም በአስተማማኝ ሁኔታ እስከሚረጋገጥ ሰራዊቱ ውስጥ ያለው የሞራል ተነሳሽነትና የመፈጸም ችሎታ ተጠብቆ እንዲቀጥል ለማስቻል ከግዳጅ መልስ በሚኖረን የተጣበበ ሰዓት ስልጠናዎችን እናካሂዳለን ሲሉም ተናግረዋል። ግዳጃቸውን በብቃት እየተወጡ ከሚገኙ የሻለቃዋ የሰራዊት አባላት መካከል መጋቢ 50 አለቃ ደረጀ ታዶ፣ 10 አለቃ ገነት ማሞ፣ ምክትል 10 አለቃ ቦጋለ ኩራዝና ምክትል 10 አለቃ ፍቃዱ ግርማ በሰጡት ተመሳሳይ አስተያየት የጁንታው ቡድን በሰራዊቱ ላይ የፈጸመው የክህደት በደል ከፍተኛ ቁጭትና እልህ ውስጥ እንዳስገባቸው ተናግረው እልህና ቁጭቱ እንደ አሃድ ከፍተኛ የሞራልና የስራ ተነሳሽነት በመፍጠሩ ለግዳጅ አፈጻጸማችን ስኬታማነት እንደ መልካም አጋጣሚ የሚወሰድ ነው ብለዋል። ክፍሉ አሁን ላይ እየፈጸመ ባለው ወቅታዊ ግዳጅ በቁጥጥር ስር ያልዋሉ አንዳንድ የጁንታው ቡድን ርዝራጆች በተለይም በትራንስፖርት እንቅስቃሴው ላይ እውክታ እንዳይፈጥሩና በህዝብ ውስጥ ሰርገው በመግባት ጥቃት እንዳይሰነዝሩ በማሰብ በከተሞች መውጫና መግቢያ ላይ የኬላ ፍተሻ በማቋቋም የ24 ሰዓት ክትትልና ቁጥጥር ይደረጋል። በዚህም የህዝብን ደህንነት ማረጋገጥ እንደተቻለ ተገልጿል። ሪፖርተራችን ኤፍሬም አድማሱ ነው የዘገበው። የሁለተኛ ሜካናይዝድ ክፍለ ጦር ፍትህ ዴስክ ወንጀል መከላከል ትምህርት ላይ ትኩረት ሰጥቶ እየሰራ መሆኑ ተገለጸ። ይህ የተገለጸው ለክፍለ ጦሩ የሰራዊት አባላት ስለ ወንጀል መከላከል ትምህርት በሰጠበት ወቅት ነው። በዕለቱ ተገኝተው የወንጀል መከላከል ትምህርቱን የሰጡት የሁለተኛ ሜካናይዝድ ክፍለ ጦር ፍትህ ዴስክ አስተባባሪ ሻለቃ ታደለ ታደሰ ሲሆኑ የትምህርቱን ዋና ዓላማም ሰራዊታችን ስለ ህገ መንግስት አዋጅ ደንቦችና መመሪያዎች ላይ ግንዛቤ ቢኖረውም ስለ ወንጀል መከላከል ተጨማሪ አቅም እንዲፈጥር ና ወደ ወንጀል ላለመግባት ጥንቃቄ እንዲያደርግ ለማስቻል ነው ብለዋል። ሻለቃው በመድረኩ እንደተናገሩት ከሀገራችን ወቅታዊ ሁኔታ አንጻር እንደ ተቋም ስንቋቋም መሰረታችን ህገ መንግስታችን በመሆኑ የመከላከያ መርሆችን በመላበስ በቅድሚያ ራሳችንን ከወንጀል ነጻ በማድረግ ሀገራችንን ከውስጥም ሆነ ከውጭ ጸረ ሰላም ኃይሎች መጠበቅ ይገባናል ሲሉ አብራርተዋል። በአሁኑ ወቅት እንደ ሰራዊት የተጠንቀቅ ትዕዛዝ ላይ በመሆናችን በሰራዊቱ አዋጅ ላይ የተቀመጡ የሰራዊቱን ግዴታዎች በመገንዘብ ለበለጠ ግዳጅ መዘጋጀት አለብን ካሉ በኋላ የወንጀል መከላከል ትምህርት ወደፊትም ትኩረት ሰጥቶ እንደሚሰጥ ተናግረዋል። ትምህርቱ ከተሰጣቸው የሰራዊታችን አባላት መካከል 50 አለቃ ኤልያስ ጳውሎስና 10 አለቃ ሳተና ዋቴ በሰጡ ተመሳሳይ አስተያየት የህግ ትምህርቱ ከነበራቸው ግንዛቤ ላይ ተጨማሪ አቅም እንደፈጠረላቸው ተናግረው ወደፊትም የሀገራችንን ሉዓላዊነት በማስጠበቅ ሰላሟን ለማረጋገጥ ከማንኛውም ወንጀል ነጻ በመሆን ጠንክረው ግዳጃቸውን በጀግንነት እንደሚወጡ ገልጸዋል ሲል ሪፖርተራችን ታደሰ ይሴ ዘግቧል። የ12ኛ ክፍለ ጦር 3ኛ ብርጌድ 2ኛ ሻለቃ በትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ ያለ አንዳች የጸጥታ ችግር እንዲከናወን ትኩረት ሰጥቶ እየሰራ መሆኑን ገለጸ። የሻለቃው ዋና አዛዥ ሻለቃ በራ ከበበው እንደገለጹት ጽንፈኛው የህወሓት ጁንታ በለኮሰው የጦርነት እሳት ሳቢያ ከቀያቸው የተፈናቀሉ ንጹሐን ዜጎች መልሶ ለማቋቋምና ሰብአዊ ድጋፍ ለማድረግ መንግስት የሚያደርገውን ጥረት ለማደናቀፍ የሚሞክሩ አካላት የነበሩ ሲሆን ከቅርብ ጊዜ ወዲህ ግን በአመዛኙ ችግሩን
ችግሩን መቆጣጠር ተችሏል። የችግሩ ዋነኛ ምንጭ ትጥቃቸውን ሳይፈቱ ህዝቡ መሃል መሽገው የነበሩ የጁንታው ጉዳይ አስፈጻሚዎች መሆናቸውን የሚያነሱት ሻለቃው በየደረጃው ከተዋቀረው ከጊዜያዊ የመስተዳድር አካላት ጋር በመቀናጀት ጉዳዩን መርኬ ማስያዝ ስራ መስራቱንም ነው ያስረዱት። የ12ኛ ክፍለ ጦር 3ኛ ብርጌድ 2ኛ ሻለቃ በትግራይ ክልል በተካሄደው ህግን የማስከበር ዘመቻ ከጅምሩ አንስቶ ተልእኮውን ሲፈጽም የቆየ ሲሆን የጽንፈኛውን የህወሓት ጁንታ የመገናኛ ኔትወርክ ጣቢያዎቹን ከነሙሉ ማቴሪያላቸው የተቆጣጠረ፣ ከነፍስ ወከፍ እስከ ቡድን መሳሪያ፣ ከቀላል እስከ ከባድ ተሽከርካሪዎችን በቁጥጥር ስር ያዋለና ፈንጂዎችንም ባሉበት ያመከነ ነው። ሰራዊታችን በህወሓት ጽንፈኛ የደረሰበትን ጥቃት ቀልብሶ የወሰደውን ህግ የማስከበር ዘመቻ እንደሚደግፉ የአዲስ አበባ የቀድሞ ተቀናሽ መከላከያና የፖሊስ ሰራዊት አንድነት የልማት ማህበር ሊቀመንበር ገለጹ። ሪፖርተራችን ውብሸት ቸኮል ተጨማሪ ዘገባ አለው። የማህበሩ ሊቀመንበር ሻምበል ሰለሞን ባንታይ ሙሉ ከመከላከያ ሚዲያ ጋር በነበራቸው ቆይታ እንዳስታወቁት ማህበሩ ከዚህ ቀደም ለሀገራቸው ሰላም ሲሉ በጀግንነት ሀገራቸውን ከጠላት ሲከላከሉ የነበሩና በቀደመው የውሃት የስልጣን ዘመን ቦታ ያልተሰጣቸው የተገለሉ የሰራዊት አባላትን ያካተተ ሲሆን ተሰናባሽ ሰራዊቱ ራሱንና ቤተሰቡን ማስተዳደር የሚችልበትን ሁኔታ ለመፍጠር ታሳቢ ተደርጎ የተደራጀ ማህበር መሆኑን እንደሚከተለው ገልጸዋል። በዋነኝነት የተመሰረተበት ዓላማ የመላው የኢትዮጵያ ሰራዊት በተለያየ ስርዓቱ ያገለገለ የሰራዊት አባል ከውትድርና በተለያየ ምክንያት ከወጣ በኋላ ራሱን በስራ ውስጥ አስገብቶ ተጠቃሚ እንዲሆን እንዲሁም ቤተሰቦቹ እንዲጠቅምና አገሩ እንዲጠቅም በልማት ራሱ ተጠቃሚ እንዲሆንበት ራሱን እንዲችል ለማድረግ ነው። የመከላከያ ሰራዊታችን ከህወሓት ጁንታ የደረሰበትን ጥቃት ቀልብሶ በአጭር ጊዜ በህግ ማስከበር ዘመቻው ድል መጎናጸፉ የሚያኮራቸው መሆኑንና በማንኛውም መስክ ከሰራዊቱ ጎን እንደሚቆሙም ሻምበል ሰለሞን ተናግረዋል። በሰሜን እዝ የሚገኘው እኮ ሰራዊታችን ከሁሉም ብሔር የተውጣጣ በትግራይ ያለውን ህብረተሰብ ከእለት ጉርሱ እየቀነሰ ከደሞዙ እየቀነሰ ትምህርት ቤት፣ መንገድ፣ ሆስፒታል የሚሰራ ከህዝብ ጋር የሚኖር ከህዝብ የወጣ ነው ይህ የሰራዊት አባል። ነገር ግን የህወሓት መራሹ መንግስት በመሰረቱ በሰራዊት ታሪክም ሆነ በሌሎች በዓለም ታሪክ ታይቶ በማይታወቅ ሁኔታ ወንድም ወንድሙን ያረደበት እጅግ አሳዛኝ ነው። በጣም አዝነናል። በጣም ተሰምቶናል፣ ተቆጭተናል። ከሰራዊታችን ጎን እንድንሰለፍም ለመንግስት ጥያቄያችን አቅርበን ነበር። ሰራዊታችን ይዞ በተነሳው ህዝባዊ ዓላማ ግን እንደገና ተቋቁሞ በአጭር ጊዜ ውስጥ ህዝባዊነትን ዓላማ ያነገበ ስለሆነ በሚሊተሪ ሳይንሱም አጥጋቢ የሆነ ብቃት ስለነበረው ያን ያህል ጥቃት ቢሰነዝርበትም በአጭር ጊዜ ግን ያገኘው ድል እጅግ የኮራንበት ነው። የምናመሰግነው የምናደንቀው ህዝባዊነቱን ያረጋገጠ ነው። ምንጊዜም ከሰራዊቱ ጎን መሆናችንን አሁንም ደግመን እናረጋግጣለን። ኮርተንበታል። የማህበሩ ስራ አስፈጻሚ ወታደር ሐሰን ይመር ምንጊዜም ለሀገሩና ለህዝቡ ሲል ህይወቱን ለመስጠት የፈረመው ጀግናው መከላከያ ሰራዊታችን የፈጸመውን የጀግንነት ተጋድሎ አድንቀው የተጀመረውን ሀገራዊ ለውጥ ለማስቀጠል ከሰራዊቱና ከመንግስት ጎን እንደሚቆሙም አረጋግጠዋል። ያመጣውን ለውጥ ለማስቀጠልና ታሪካዊ ስራ ለመስራት ከመከላከያ ሰራዊታችን ጎን ቆመን የሚከፈለው መስዋዕት አቅማችን በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል። በምንችለው አቅም ከመከላከያ ሰራዊታችን እና ከሀገራችን ህዝቦች ጋር በጋራ ለማገልገል ቁርጠኞች መሆናችንን በዚሁ አጋጣሚ ለመግለጽ እፈልጋለሁ። የኢትዮጵያ ህዝብ በህግ ማስከበር ዘመቻው ከሰራዊቱ ጎን በመቆም ያደረገው ሁለንተናዊ ድጋፍ የሚበረታታ መሆኑን የገለጹት ወታደር ሐሰን ይመር ይህ የኢትዮጵያዊነት የአንድነት መንፈስ በሁሉም መስክ ተጠናክሮ እንዲቀጥል ጥሪያቸውንም አቅርበዋል። የኢፌዴሪ መከላከያ ሰራዊት የሀገራችንን ሉዓላዊነትና ዙሪያ መለስ ጥቅምና ክብር ለማስጠበቅ በሚፈጽማቸው የተልእኮ ተግባራት ስኬቶች ሁሉ የክልሎች የመላው ህዝብና የጸጥታ ኃይሎች አስተዋጽኦ በእጅጉ የላቀ ነው። ከፌዴራሉ አባል ክልሎች አንዱ የሆነው የአማራ ብሔራዊ ክልላዊ መንግስትም ባለፉት ዓመታት ለሰራዊታችን ግዳጅ መሳካት ጉልህ ድርሻ ሲያበረክት እንደቆየ ሁሉ ሰራዊታችንና ሌሎች የጸጥታ ኃይሎች ከአዲያን የጁንታ ቡድኖች የሰነዘሩትን ጥቃት በመመከት ረገድ የክልሉ ሚናና ህዝቡ ያደረገውን ድጋፍ ከሰራዊታችን አንጻር ቃይተን ከክልሉ ሰመስተዳደር ከክቡር አቶ አገኘው ተሻገር ጋር ቆይታ አድርገናል። አብራችሁ ቆዩ። ሰላም ለእኛ ሀገር በጣም ሁሉም ነገር ነው ማለት ይቻላል። የሰው ልጆች ወጥተው
ከመግባት ጀምሮ ከትንሿ የሰው ልጆች ወጥቶ መግባት ጀምሮ አጠቃላይ ሀገራዊ ክልላዊ ሁኔታችን የሚወስን ጉዳይ ነው። ይህን የሚያውቀው ሰው በሆነ ምክንያት ሰላም ጠፍቶ የሰላምን ዋጋ የሚያውቀው በሆነ ምክንያት ግጭት፣ አለመግባባት፣ አለመረጋጋት ተከስቶ ሰው ያፈለገውን ማድረግ አልችል ሲል ሰላም ምን ያህል በጣም ውድ ነገር እንደሆነ ይገነዘባል። ለሰላም ሲል ዋጋ የሚከፍሉ ሰዎችንም ያከብራል። ከዚህ አንጻር የክልላችን ሰላም በጣም ለሀገራችን ሰላም ወሳኝ ነው። የአማራ ክልል ሰላም መሆን ያው እንደምታውቁት አማራ ክልል ከሱዳን ጋር ይጎራበታል። አማራ ክልል ከትግራይ ክልል ጋር ይጎራበታል። አሁን ባለው ተጨባጭ ሁኔታ አማራ ክልል ከብዙ ክልሎች ጋር ይጎራበታል። ስለዚህ የአማራ ክልል ሰላም መሆን በሀገራዊ ሰላም ሁኔታው ላይ የራሱ የሆነ ከፍተኛ አስተዋጽኦ አለው። ይሄ ማለት የአማራ ክልል ሰላም መሆን ብቻ ትርጉም የለው፣ የመላ የኢትዮጵያ ሀገራችን ህዝቦች አካባቢ ሰላም መሆን በጣም ወሳኝ ነው። ለሰላማችን ደግሞ በየቀኑ መስዋዕትነት የሚከፍሉ የጸጥታ ኃይሎች አሉ። በተለይም መከላከያ ኃይላችን በየዕለቱ ህዝቦች ሰላም ውለው ሰላም እንዲያድሩ ስራቸውን ተረጋግተው እንዲሰሩ በከተማም በገጠርም በዱርም በሸለቆም እየወጣ እየወረደ የሀገራችንን ሰላም ለማስከበር ከሌሎች የክልልና የፌዴራል የጸጥታ ኃይሎች ጋር እየሰራ ያለው ስራ ምንጊዜም ክብር የሚሰጠው ነው። አገራችን ኢትዮጵያ ሰላሟ ተጠብቆ ህዝቦች ፊታቸውን ወደ ልማት እንዲያዞሩ የትህነግ ኃይሎች በየአካባቢው የጸጥታ ችግሮችን በመወጠንና እኩይ ሴራ ፈጻሚ ኃይሎችን በማደራጀትና በማሰልጠን ሲያሰማሩ ቆይተዋል። እንደሚታወቀው የሀገር ሰላም እንዳይሆን የቲፒኤልኤፍ ኃይል በከፍተኛ ደረጃ ይሰራ እንደነበረ ያው የብዙዎቻችን ግምገማ ነው። በመከላከያም ውስጥ ያሉ፣ በፌዴራል ፖሊስም ውስጥ ያሉ፣ በብሔራዊ መረጃም ውስጥ ያሉ የቲፒኤልኤፍ አመራሮች ከግል ጥቅማቸው በመነሳት እና በተለይ ከህገ ወጥ ኃይሎች ጋር በመቀናጀት እነሱ ያሉት ካልሆነ በስተቀር ሌሎች ያሉት ትክክል አይደለም። የሚመጣውን መረጃ የተሳሳተ ነው። የሚደረስበትም መደምደሚያ የተሳሳተ ይሆናል። ግምገማችን የተሳሳተ ይሆናል። ትክክለኛ የጸጥታ ችግር ምንድን ነው ብሎ ድምዳሜ ላይ ደርሶ ተገቢ መፍትሄ ለማስቀመጥ እውነት ለመናገር ከፍተኛ የሆነ ችግር ነበር ይፈጠር የነበረው። በገዛ አገርህ ውስጥ ታጣቂ አሰልጥነህ፣ የሽብር ቡድን አሰልጥነህ ክልሎችን መበጥበጥ እኮ በጣም ትልቅ ነውር እኮ ነው። መንግስቱ ነህ፣ የአንድ ሀገር ክልል የአንድ ሀገር አካል የሆነው የክልል መንግስት ሆነህ የተለያዩ ኃይሎችን እያሰለጠንክ ስልጠና እየሰጠህ ኦሮሚያ ሄደው ሽብር እንዲፈጥሩ በማድረግ አማራ ክልል ገብቶ ሽብር እንዲፈጥሩ በማድረግ አፋር ክልል ገብቶ ሽብር እንዲፈጥሩ በማድረግ በምትመራው ሀገር በሀገረ መንግስቱ አካል ሆነ እየተንቀሳቀስ ባለበት ሁኔታ ይህን ስራ የሚሰራ ኃይል እኮ ነው የነበረው ጁንታ። እንደምታውቁት አንዳንድ ጽንፈኛ ይቅማንት የተደራጁ ኃይሎች ከቲፒኤልኤፍ ስልጠና የሚሰጣቸው፣ የጉሙዝ የታጠቁ ኃይሎች ስልጠና የሚሰጣቸው ከቲፒኤልኤፍ ነው፣ ከጁንታው ነው። ኦሮሚያ ክልልን የሚያምሰው የኦነግ ሽኔ ቡድን ስልጠና የሚሰጠው ከጁንታው ነው፣ ከቲፒኤልኤፍ ነው። አፋርን የሚያምሰው ኃይል የታጠቀ ኃይል ሲያምሰ የነበረ ኃይል ስልጠና የሚሰጠው ሎጂስቲክ የሚደረግለት ከጁንታው ነው። ስለዚህ አጠቃላይ ይህ ሀገር ሰላም እንዳይሆን አቅዶ የተረጋጋ ሁኔታ እንዳይኖር አቅዶ ይሰራ የነበረ ኃይል ነው የነበረው። ይሄ መንግስቱ ነው ምን አሁን ለይቶለት ከመከላከያ ጋር እና ከሌሎች ጸጥታ ኃይሎች ጋር ግጭት ከገባ በኋላ አይደለም። መንግስቱ ነው የክልል መንግስት ሆኖ በአንድ ፌዴራላዊ ዲሞክራሲያዊ ስርዓት ጥላ ስር ያለ መንግስት ክልሎች እንዲረበሹ፣ ከተሞች እንዲረበሹ፣ የተረጋጋች ኢትዮጵያ እንዳትኖር ስራ ይሰራ ነበር። ከፍተኛ የሆነ የህገወጥ ጦር መሳሪያ ንግድ ይካሄድ ነበር። ይህን የሚያካሄዱት ከጁንታው ጋር ጥብቅ ትስስር ያላቸው በንግድ በሀብት ግንኙነት ያላቸው ሰዎች ናቸው። ከዛ ውጭ ደግሞ በውስጥ በኮሚቴ አደረጃጀት ውስጥ ይረብሻል። በልዩ ልዩ በሀገራዊ ተሳትፎ ልክ ደግሞ የሚችለውን ሁሉ ያደርጋል። ስለዚህ ይሄ ኃይል ይህ ሀገር የተረጋጋ እንዳይሆንና ያነሰ ሀገር እንዲሆን ትንሽ ሀገር እንዲሆን እኛ በምንመራ ጊዜ አገሩ ሰላም ነበር። እኛ አሁን ከመሪነት ከተነሳም በኋላ አገሩ ሰላም አይደለም ብሎ አቅዶ ይሰራ የነበረበት ሁኔታ ነው የነበረው። ከሃዲው የጁንታ ቡድን ስር በሰደደ ስልት ሁሉም የሀገራችን የጸጥታ ኃይሎች የተባበረ ክንድ ፈጥረው ለዓላማቸው እንዳይተጉ የተለያዩ ስልቶችን ሲቀይስ ቢቆይም ይህንን ኃይል ለመደምሰስ የጸጥታ ኃይሎች ከቁጭት የመነጨ ርብርብ አድርጓል። ይህ ኃይል ሀገራዊ ለውጡ ከጀመረበት ጊዜ ጀምሮ ራሱን እያዘጋጀ የመጣ ኃይል ነው የነበረው። ስለዚህ ባላሰብነው ጦርነት እንደሚጀምር ብናቅም ባላሰብነውና ባልጠበቅነው ሁኔታና አካባቢ ግጭት ጀምሯል።
በተለይ በመከላከያ ላይ በሰሜን እዝ ላይ የወሰደውን እርምጃ እኔ ይወስዳል ብዬ ከጠዋትም ከማታም አስቤ አላቅም። አሁንም አንዳንድ የእውነት እውነት አይመስለኝም። በየትኛውም ሀገር የሀገር ክልል መከላከያ ልታርድ አትችልም። እንዴት ነው ልብሱን አስወልቀው ያርዱታል ብዬ ማሰቡ በፍጹም የማይጠበቅ ነገር ነው የተፈጸመው እና በጣም አሳፋሪ ነገር ነው የተፈጸመው። በቀጥታ ግጭቱ በተነሳበት ማግስት እኛ ጋር ፊት ለፊት ነው ውጊያ የተከፈተው። ትግራይ ውስጥ ያለው ጦርነት ከተጀመረ በኋላ በዳንሻ ላይ እና ቅራቅር ላይ ነበር ውጊያ የከፈተው። ይህ ኃይል አላማው በቀጥታ ወደ ጎንደር መግባት ነው። ቀጥሎ በራያ በኩል ወደ ወሎ መግባት ነው ፍላጎቱ። ከዛ ሀገር ውስጥ ላይ ሁኔታ እንዲፈጠር ማድረግና የመንግስት ስልጣን መቆጣጠር፣ በአጠቃላይ ሀገሪቱን ማተራመስ ነው ፍላጎቱ የነበረው። የመከላከያ ሰራዊቱ ግዳጁን ሲወጣ የክልሉ ህዝብ፣ የባለ ሀብቱ፣ የህክምና ባለሙያዎችና በየከተሞቹ የነበሩ እናቶች አበርክቶ እየጎላ ነው። በጣም መናበብ ነው የነበረው። የመከላከያችን የነበረው ሞራል ወኔ የሚገርም ነው። ህዝቡ ለመከላከያችን ያሳየው ወገንተኝነት፣ ባለሀብቶቻችን ለመከላከያችን ያሳዩት ወገንተኝነት፣ ለጸጥታ ኃይሉ ያሳዩት ወገንተኝነት፣ የህክምና ባለሙያዎቻችን ያሳዩት ወገንተኝነት እና በጣም ነው የሚገርመው። ከሳንጃ ጀምረህ እስከ ባህር ዳር ድረስ ያሉ ሆስፒታሎች ዘሬዲ የህክምና ባለሙያ ሬዲ ነው የነበረው። ወታደር ነው፣ ትጥቅ ሳይዝ ነው አብሮ የዘመተው። በቀጥታ ሰከንድ አይቆይም ቁስለኛ ሆስፒታል ቶሎ ሲደርስ ሰው እኔን አዝምቱኝ ነው ሀብቴን ለምን ትወስዳላችሁ አለ የሚለው። እሺ መኪና ሰጥቻለሁ እኔ መቼ ነው የሚሄደው አብሬ ልሂድ ነው የሚለው ሰው የነበረው እና ቅንጅቱ ትስስሩ በጣም የሚገርም ነው የነበረው። ትልቅ ወንድማማችነት የተፈጠረበት ነው። የወልዲያ፣ የቆቦ፣ የመርሳ፣ የደሴ እናቶች ለመከላከያ ቁስለኞቻችን ያሳዩት ፍቅር እና እንክብካቤ፣ የጎንደር፣ የደባርቅ፣ የአልማጭሆ፣ የባህር ዳር እናቶች ወንድሞች ያሳዩት ፍቅር እና አንዳንዶቹ የሚገርም ነው እንትናቸው። ይህ ብቻ አይደለም፣ ጁንታው አፍኖት የነበረ ኃይል ነበር። በረሃብ የተጎዳ ነው፣ ደክሞታል፣ ረዥም ጉዞ ተጉዟል። ስለዚህ በየዳ በኩል ነበር ያስገባ ነው እና በየዳ በኩል እየመጣላችሁ ነው ተብሎ መረጃ ሲደርስን በቃ አርሶ አደሩ ታች ነው የወረደው። ተከዜ ነው የወረደው። አርሶ አደሩ ተከዜ ወርዶ ሰውን ነው አንስቶ የሚታዘለውን አዝሎ በአልጋ የሚመጣውን በአልጋ አምጥቶ በቀጥታ ደባርቅ ዩኒቨርሲቲ ላይ አሳርፈው ወረደ። ራሱን ሲያውቅ ወደ ልቦናው ሲመለስ ወደ ክፍሉ እንዲሄድ ያደረገው የሚገርም አይነት ፍቅርና ትብብር ነው የታየውና በአንድ በኩል ይሄ ሰራዊታችን በተጨባጭም ህዝባዊ ሰራዊትነቱን ምንም እንኳ ቢካድም ሌሎች ህዝቦች ደግሞ እንዴት እንደሚያዩት ህዝብ ለሰራዊቱ ያለውን አታይም ያከምንበት ነው። በውጊያው ሂደት የህዝባችን ያሳየው መላው ኢትዮጵያ ህዝብ ለመከላከያችን ያሳየው ፍቅር ድጋፍ ክህደቱን ያከመ ነው። ለመሆኑ ሰራዊታችን እየተወጣው ባለው ወንጀለኞችን የማደን ምዕራፍ የጁንታው ቁንጮ መሪዎች መያዝና በሌሎች ላይም እርምጃ መወሰዱ ምን እንድምታ ይኖረው ይሆን ስንልም ጠይቀናል። ወደ ውጊያ ሲገቡ ቀይ መስመር ስለሆነ ያለፉት አይቀጡ ቅጣት ተቀጠዋል። ዋና ዋና መሪዎቻቸው ተገለዋል፣ ለህግ እንዲቀርቡ ተደርጓል። እነዚህ ሰዎች ማናቸውንም በዓለም ላይ ያለ ክፋት በህዝቡ ላይ ፈጽመዋል። ዓለም ላይ ያለ ክፋት በሰራዊታችን ላይ ፈጽመዋል። እንዴት ነው በገመድ አስረ ሰው ገለህ አፈር የምትመልስበት? እንዴት ነው ሰራዊትን ያህል ለአገር ለዳር ድንበር የሞተን ሰራዊት ገለ የምትጨፍርበት? ከሃዲዎች እኮ ናቸው። እጃቸው ላይ ካቴና ተደርጎ ለህግ ሲቀርቡ ከማየት በላይ ትልቅ ነገር የለም። እኛ እንድንማር ነው ያደርገው። እብሪተኞች እንዳንወር የተማርበት ነው። ማናችንም ከህግ በላይ እንዳንሆን እንደማንሆን ያሳየ ነው። እብሪተኝነት ያዋርዳል። ስለዚህ እኛ መሪዎች ከህግና ከስርዓት በታች ነው። ስለዚህ እንዲህ ከመሆን ያወጣችሁ ብሎ ጀነራል ብርሃኑ የተረተውን ተረት ነው የሚያስታውሰኝ እና ከህግ የህግ የበላይነትን እንዲረጋግጥ የተደረገበትና እኛ መሪዎችም ሆነ በላ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ከህግ በላይ የሆነ ሁሉ ግፍ የፈጸመ ሁሉ የካደ ሁሉ ወንጀል የፈጸመ ሁሉ አንድ ቀን እንደሚጠይቅ ያረጋገጠ
ነገር ስለሆነ እኔ ለኔ ትልቅ ትርጉም አለው። ሰራዊታችን በደመቀ ድል እየታጀበ ዛሬ ላይ ደርሷል። ከወቅታዊ አዝማሚያዎች አንጻርም የሀገራችንን ሉዓላዊነት ለማስጠበቅ ከመቼውም ጊዜ በላቀ መልኩ ሰራዊታችን አውራነቱን እንዲያረጋግጥና ማንኛውንም መስዋዕትነት እንዲከፍል ርዕሰ መስተዳድሩ አገኘው ተሻገር ተከታዩን መልእክት አስተላልፈዋል። ሰራዊታችን አሁን የዚህ ነገር ሁሉና በማስከተል ሁሉ ነገር በሰራዊታችን ተከሻለ ነው የሚደቀው። ስለዚህ ኢትዮጵያን ህልውና በማስከተል ያደረገው አጠቃላይ አስተዋጽኦ እውነት ለመናገር ታሪክ የሚረሳው አይደለም። በዚህ ወቅት የዚህ ሰራዊት አባል በመሆናችን ልትቆሩ ይገባቸዋል። በዚህ ወቅት የዚህ ሰራዊት አመራር የሆኑ ጀነራል መኮንኖች እና ታች ያሉ እስከ መስመራዊ መኮንኖች፣ ከፍተኛ መኮንኖች፣ ባለላብ ማዕረጎች፣ ወታደሮች በዚህ ወቅት የኢትዮጵያ መከላከያ ሰራዊት አካል መሆን መታደልም የዚህ ታሪክ አካል መሆን መታደልም ኢትዮጵያ ከበተና ያዳነ ኃይል ነው። ይህ ኃይል በተደጋጋሚ ጊዜ ኢትዮጵያ ላይ የሚከስ የሚደረጉ ጥቃቶችን ለመከላከል መስዋዕትነት የከፈለ ኃይል ነው። ስለዚህ ኢትዮጵያን ከአደጋ ያወጣ ኃይል ስለሆነ ሊኮራ ይገባዋል። አንጻራዊ አቅም እንድትከበርም እንዳትከበርም ያደርጋል። እነኚህ ሰዎች ኢትዮጵያን የማሳነስ ተልእኮ ይዘው ሲንቀሳቀሱ የነበሩት። ስለዚህ አሁንም አቅማችን የተዳከመ የሚመስላቸው ኃይሎች ሊሞክሩን እየፈለጉ ነው። እጃችን ሊጠመዝዙት እየፈለጉ ነው። የኢትዮጵያ መንግስትና ህዝብ እንዲሁም የኢትዮጵያ መከላከያ ኃይላችን ሁሉም ነገር በሰላም እንዲያልቅ ነው የሚፈልገው። ከወደ ሱዳን አካባቢ አሁን ያለው ቀረርቶ ያልተገባ ጥቃት መፈጸም በግልጽ በነገራችሁ በጎንደር አካባቢ አሁን በባለ ሀብቶቻችን ላይ በአርሶ አደሮቻችን ላይ ጥቃት እየደረሰ ነው። የጎንደር የአርማጮ ባለ ሀብት እና አርሶ አደር ግን ከሀገር በላይ ምንም ነገር ስለሌለ የመንግስታችንን የሚሰጠንን ትእዛዝ ነው እየጠበቅን ያለ ነው። እንደ አማራ ክልል መንግስታችን የሚሰጠንን ትእዛዝ እየተጠባበቅን ያለ ነው እንጂ ያው አብረን ስላደግን ማለት ነው። አብረን ስላደግን ከሱዳኖች ጋር አብረን ስለኖር እንዴት እንደሚሆን እንተዋወቃለን። መከላከያ ኃይላችንም ያውቃል ምን መሆን እንደሚችሉ፣ ምን ማድረግ እንዳለበት ያውቃል። ሁሉ ነገር በሰላም ንግድ እንዲፈታ ካለው ፍላጎት የግጭት ወደ ግጭት መግባት አይፈልግም። ይሄንን አደንቃለሁ። ትግስት ግን ለተወሰነ ጊዜ ብቻ ስለሆነ የሚያገለግለው ትግስት የሁለቱም አካላት ትግስት እንጂ የአንድ ወገን ትግስት ትርጉም ስለሌለው ምናልባት ቆም ብለው ራሳቸው ማየ ከሆነ እርግጠኛ ነኝ የሀገራችን ሉዓላዊነት ከማስከበር ወደኋላ እንደማይል መከላከያ ኃይላችን አምናለሁ። ከዚህ አንጻር ከመከላከያ ኃይላችን ጎን የአማራ ህዝብ ከጎን ነው ያለው። የአማራ የጸጥታ ኃይል ከጎን ነው ያለው። አሁንም ቢሆን የሚሰጠው ማናቸውም ትእዛዝ ተቀብሎ መስዋዕትነት ለመክፈል ዝግጁ ነው። በጸለምት፣ ተከዜ፣ በኮረም በመሳሰሉት አካባቢዎች አብሮ ልዩ ኃይላችን አብሮ ሌት ተቀን መስዋዕትነት እየከፈለ ያለበት ሁኔታ ነው ያለው። ምንጊዜ መከላከያ ኃይላችን ጎን የቆምነውናችን በዚህ አጋጣሚ ማረጋገጥ እፈልጋለሁ። መከላከያ ኃይላችን ህግ ለማስከበር የወሰደው እርምጃ ተመጣጣኝ እርምጃ እውነት ለመናገር የኢትዮጵያን ህዝብ ሳይሆን ለአፍሪካ ኩራት ነው መሆኑን ያረጋገጠው። ለአፍሪካ ኩራት የሆነ ኃይል መሆኑን ተደምስሶ ከጥቅም ውጭ ሆኖ ቢቀር ኑሮ ምን ሊፈጠር እንደሚችል ማሰብ ይቻል አለብን። የጁንታው ሀሳብ ትግራይ ላይ ሰሜን ዕዝን ደምስሶ በቁጥጥር ስር አድርጎ ሀገሪቱን ማተራመስ ነበር። ግን እንደማይቻል ጉዳት ቢደርስበትም ራሱን ቶሎ አደራጅቶ ማጥቃት የሚችል መታገል የሚችል ህዝብን ከአደጋ መታደግ የሚችል የምንጊዜም የሀገር ኩራት መሆኑን ያረጋገጠ ሰራዊት። ስለዚህ በማንኛውም ሁኔታ የአማራ ክልል ህዝብ ከሰራዊታችን ጎን ቆሞ በማንኛውም ሁኔታ ለመደገፍ ዝግጁ ስለሆነ ይህን ማረጋገጥ እፈልጋለሁ። ሊነጋጋ ስር ይጨልማል። አሁን ባለው ሁኔታ በተለያየ መንገድ ከተለያየ አቅጣጫ ሀገራችንን ለመተናኮስ የሚፈልጉ ኃይሎች ይጠፋሉ እንጂ በፍጹም አይቀጥሉም። ኢትዮጵያ የፍትህ ሀገር ናት። እኛ ሁሌ ወደ ጦርነትም ከገባን ተገፍተን ካልሆነ መስተቀር ለመዋጋት ከመፈለጋለሁ። ስለዚህ የዚህ ወቅት የመከላከያ ኃይል አባላት የሆናችሁ በሙሉ በጣም ልትኮሩ የሚገባችሁ፣ በአሁኑ ሰዓት አማራ ክልል ውስጥ ይህን ሚሊተሪ ለብሶ መዞር፣ ይህን ሚሊተሪ ለብሶ መሄድ፣ መታየት የጀግናው መከላከያ ኃይላችንን ዩኒፎርም የለበሰ ኃይል በየትኛውም ቦታ ይቀበላል። ይህን አይታችሁ ሊሆን ይችላል። ከዚህ በላይ ኩራት የለም። በመላ ኢትዮጵያ ይሄ በመላ ኢትዮጵያ እየታየ ያለ ነገር ነው እና ስለዚህ ወደፊትም የሚያጋጥሙን ሁኔታዎች
ሲኖሩ በጀመረው የጀግንነት መንፈስ ይህን አጠናክሮ መቀጠል መቻል አለበት። አሁን መከላከያ ኃይላችን በሰው ኃይል ለማጠናከር የሰው ኃይል ምልመላ ስናደርግ ምን ለማድረግ አሁን ከባለፈው ጊዜ በላይ ለሰራዊት አባልነት ለመመዝገብ እየ ጊዜው እየጨመረ የሚመጣ ፍላጎት ነው እያየናል። ስለዚህ ይህን አጠናክሮ መቀጠል፣ የመከላከያ ሪፎርሙ የጀመራችሁትን ሪፎርም አጠናክራችሁ መቀጠል፣ ዘመናዊ ሰራዊት ማድረግ ስራውን አጠናክሮ መቀጠል፣ ከዚህ አንጻር ለሰራዊቱ የሚገባውን ድጋፍ ማድረግ አለብን። ሰራዊታችን በክልላችን በሚያደርጋቸው እንቅስቃሴዎች ለሱ የሚያስፈልጉ ነገሮችን ድጋፍ ለማድረግ ሁሌም ከጎኑ መሆናችን በዚህ አጋጣሚ ላረጋግጥ እወዳለሁ። ትግራይ ውስጥ የጀመራችሁትን የመልሶ ማቋቋም ስራ የትግራይ ህዝብና ጁንታ የተለያዩ ናቸው። ስለዚህ የትግራይን ህዝብ መልሶ በማቋቋም ወደ ነበረበት ሰላማዊ ሁኔታ መመለስ በጣም ወሳኝ ነው። ካፈርኩ አይመልሰኝ የሚሉ ኃይሎች አሉ። አሁን ካፈርኩ አይመልሰኝ የሚሉ ኃይሎች አሉ። እነሱን ማስተማር በጣም ወሳኝ ነው። ይሄ እዛ አካባቢ የተፈጠረው ሁኔታ ወደ ነበረበት እንዲመጣ ማድረግ በጣም ጥሩ ነው። ሰራዊታችንም እኔ በጣም በሚገርም ሁኔታ የማያቄም ሰራዊት እንደሆነ የሚበላውን እያበላ የሚጠጣውን እያጣጣ ህዝቡን የሚደግፍ ሰራዊት መሆኑን ነው ያሳየው ያረጋገጠው። የትልቅ ነገር ነው። አይን አጠናክራችሁ ቀጥሉ። በማናቸው ሁኔታ የአማራ ክልል ህዝብና መንግስት ከጀግናዊ መከላከያ ኃይላችን ጎን ሆኖ የሀገራችንን ሰላም ለማስከበር በሚደረግ ማናቸው እንቅስቃሴ ከጎናችሁ ያለን መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። በጣም